የተከበራችሁ ውድ ኢትዮጵያውያን ወገኖቼ፣ ዛሬ ደግሞ እንደገና በአስቸኳይ ጉዳዮች ምክንያት ተመልሼ መጥቻለሁኝ እና መናገር የምፈልጋቸው ጥቂት ነገሮች አሉና ስለ ኤስኤፍኤንኤ ስለሚያደርገው ውሳኔ እሁድ ዕለት የሆነ መልእክት አስተላልፌ ነበረ። እዛ በዛ መልእክት ላይ ሰፋ ያለ ምላሾች ከብዙ አካባቢ ከብዙ ወዳጆቼ አግኝቻለሁኝ። በጣም የማከብራቸው የምወዳቸው ለኢትዮጵያ ሌት ተቀን የሚሰሩ ወገኖች፣ ወጣቶች፣ የወጣቱን ንቅናቄ የሚመሩ ትልልቅ ግለሰቦች በጣም በስሜት ይሄንን ሁኔታ እየተከታተሉ እና በዚህም በዚህም በልዩ ልዩ ወገን ሀሳባቸውን ይዘው ንግግር ሲደረግ አይቻለሁ። እኔም ያቀረብኩትን የኔን አቋምና የኔን አስተያየት ብዙ ሰዎች የተቹ አሉ፣ የደገፉም አሉ፣ የተቹም አሉ። ሀሳባቸውን፣ ኮንሰርናቸውን፣ ጭንቀታቸውንም በግልጽ የነገሩኝ አሉ እና እኔም ነገሩን በደንብ አስቤበት አስተውዬ መደረግ ያለበት ምን እንደሆነ ከብዙ አቅጣጫ ካየሁኝ ወዲያ አሁን ምን መሆን አለበት የሚለውን ሀሳብ ለማቅረብ ነው የመጣሁት እና ብታዳምጡኝ፣ ይህንን ደግሞ ሼር ብታረጉ ደስ ይለኛል። ይሄ ዛሬ የማቀርበው መልእክት በሶስት አቅጣጫ ለሶስት አካባቢዎች እንዲሄድ እፈልጋለሁ። አንደኛ ለዶክተር አብይ መልእክት ማስተላለፍ ፈልጋለሁ። በኢትዮጵያ ኤምባሲ በኩል የሚደረጉ ግፊቶች አሉ እና ወያኔ ይህንን የዶክተር አብይን እዚህ መምጣት በሆነ መንገድ ለራሱ ሊጠቀምበት እንደሚፈልግ ይገባኛል እና ዶክተር አብይ ደግሞ እሳቸው እዚህ ሲመጡ እና የኢትዮጵያን ተወላጆች የኢትዮጵያ ዜጎች ማናገር ሲፈልጉ በጥሩ ሕሊና ነው ብዬ አምናለሁኝ እና የእሳቸው ሞቲቭ አለ፣ የኤምባሲው ደግሞ ሞቲቭ አለ፣ ፍላጎት አለ እና ይሄ መልእክት አንደኛ ለዶክተር አብይ ነው። ሁለተኛ ለኤስኤፍኤንኤ የቦርድ አባላት ነው። ሶስተኛ የኢትዮጵያ ጉዳይ ሌት ተቀን እንቅልፍ የሚነሳችሁ ለወገናችሁ የምትቆሙ የምትቆረቆሩ የኢትዮጵያ አርበኞች ጀግኖች ወንድሞቼና እህቶቼ ለእናንተም ነው እና ሶስት አድማጭ ይኖረዋል ብዬ ነው የማስበው እና የምናገረውን ነገር በጽሞና ብታስተውሉ እና የኔንም ሀሳብ እንደ አንድ የመናገርና ሀሳቡን የማቅረብ መብት ያለው ሰው አድርጋችሁ ብታዩና ባትስማሙም እንኳን የማቀርበውን ሀሳብና ከሀሳቡ በኋላ ያሉትን ምክንያቶች ብትገነዘቡልኝ ደስ ይለኛል። መጀመሪያ ማለት የምፈልገው ምንድን ነው? ከሁሉ አስቀድሞ በአንደኛ ደረጃ መታየት ያለበትና ማስመር ያለብን ከሁሉ በላይ መሆን ያለበት የኢኤስኤፍኤንኤ የድርጅቱ ህልውና የኛ አንድነት ነው። በመጀመሪያ ደረጃ ዶክተር አብይም የኢትዮጵያውያኖችን መሰባሰብ አንድነታችንን ይሄንን አንድነት ደግሞ ለሳቸው ኃይል የጀርባ አጥንት እንዲሆናቸው ለወደፊት የሚፈልጉ ከሆነ ይሄንን ድርጅት የሚያናጋ ስራ መስራት የለባቸውም ብዬ ይሄን ማቅረብ እፈልጋለሁ። ይሄንን ሐሳብ ደግሞ ለዶክተር አብይ ብቻ ሳይሆን ለፌዴሬሽኑ ቦርድ አካሎች በሙሉ ደግሞ ማቅረብ ፈልጋለሁ። በመጀመሪያ ደረጃ የእናንተ ግዴታ የድርጅቱን ህልውና መጠበቅ ነው እና የድርጅቱ ህልውና ማለት ኢትዮጵያኖችን የሚያሰባስብ ከፍተኛ መድረክ ነው እና ይሄንን ለዘመናት ከብዙ በብዙ ተግዳሮት የቆየውን ትልቅ ድርጅት በስህተት ያልሆነ በግብተኝነት የተደረገ ውሳኔ አድርጋችሁ እንዳይናጋ ነው። በሶስተኛ ደረጃ ደግሞ ለኢትዮጵያ የምትቆረቆሩ ብዙ እድሜ ያልካችሁን ሰዓታችሁን ገንዘባችሁን ከልጆቻችሁ ጊዜያችሁን ሁሉ ወስዳችሁ
ለኢትዮጵያ የምትጨነቁ አክቲቪስቶች ታጋዮች ደግሞ እምናረጋውን ልዩነታችንን በጠላትነት ሳንታይ ልዩነታችንን ማስተናገድ እንድንችል እና ይሄ ቲቺንግ ሞመንት የሚሉት የሁላችንም የምንማርበት ግዜ እንዲሆንልን የዛ የሁላችንም መማሪያ ምሳሌ እንዲሆንልን ልጠይቃችሁ ፈልጋለሁኝ እና እኔ ብዙ ከመወዳችሁና በጣም ከማከብራችሁ ሰዎች ጋር በሐሳብ ተለያይቻለሁ በዚህ ሁኔታ ነገር ግን አሁን አንድ ላይ የምንመጣበት common ground እንፈልግ እና politics is the art of the possible ይባላል ፖለቲካ ማለት ካለመቻል ወደ መቻል የምንመጣበት ተቃራኒ የሆኑ ሐሳቦችን የምናስታርቅበት ኮምፕሮማይዝ የምናረግበት መድረክ ስለሆነ እና ደግሞ ስለሚገደንና አብረን ይሄንን ድርጅት ማቆም ስላለብን ህሉናችን መጠበቅ ስላለብን ነው መቻቻል ያለብን እና አንድ ምሳሌ መስጠት ፈልጋለሁ ልሰብካችሁ አይደለም ግን ሐሳቤ ውስጥ የሚመጣ ትልቅ ምሳሌ አለ ንጉስ ሰለሞን ሁለት ሴቶች እሱ ጋር ይመጣሉ ይሄ ልጅ የኔ ነው ይሄ ልጅ የኔ ነው ብለው ተካሰው አንዷ ልጁ ሞተ የሞተው ያንቺ ነው ይሄ ያልሞተው የኔ ነው ትላለች ሌላኛዋ ደግሞ ነው የለም ይሄ በነፍስ ያለው የኔ ነው ያንቺ ቀይረሽ ነው እናም ብለው ተካሰው ንጉስ ሰለሞን ጋር ሄዳሉና ንጉስ ሰለሞን ሁለቱን ያይና ይሰማቸውና ከዛ በኋላ ምን ይላቸዋል ነገስት ላይ ነው ነገስት 3 16 ላይ ነው ምን ይላቸዋል እንግዲያው በቃ ምንም ማረክ ስለማልችል ሁለታችሁም የኔ ነው ስለምትሉ ለሁለት ይቆረስና ተካፈሉ ልጁን ይላቸዋል እና ልጁ የሷ የሆነው እናት የለም ይሄማ አይደረግ ምሷቱ ሰደው አለች እና ከኛ ማhallም ለዚህ ድርጅት መቆም ለአንድነታችን ለህልውናው ጥሩ የሚሰማችሁና ከራሳችሁ ትክክል መሆን እኔ ልክ ነኝ ከሚለው መንፈስ ወጥቶ የድርጅቱ ህልውናና አብሮ የኛ መያዝና መቀጠል የሚያሳስባችሁ ሰዎች እንደዚህ ያለ የመቻልና አይ እሺ ይሁን የማለት መንፈስ ውስጥ እንድንገባ መጠየቅ ፈልጋለሁ ይሄ ዶክተር አብይንም ጨምሮ ነው ESFNA ቦርዱንም ጨምሮ ነው እኔንም ጨምሮ ነው ሌሎችም አክቲቪስቶች በዚህም ይሁን በዛ ወገን ያሉትንም ጨምሮ ነው እና ይሄንን እባካችሁ እንድታስቡበት አንድነታችን ከሁሉ የባሰስ የበለጠ ስለሆነ ጳውሎስ አንድ ቦታ ቆሮንቶስ ላይ ምን ይላል የኔ መጾም ወይ አለ መጾም ስጋ መብላት ወይ አለ መብላት ወንድምቤን የሚያሰናክለው ከሆነ ሁሉም ይቅርብኝ ይላል እና አሁንም እኛ አንድነታችንን የሚያፈርስ ነገር ከሆነ ዶክተር አብይም አይምጡ እኛ በሰላም በአንድነት ስንሰራ አይቆየውን ነውን ስራ እንቀጥል የሚለውን ፕሮፖዛል አለ ነገር ግን አሁን እየተደረገ ያለው እና የኤስኤፍኤ ቦርድ እያየ ያለው እንደ ሰማሁት ከሆነና እርግጠኛ ነኝ ብዬ ማለት እችላለሁ ያለው ሞሽን ዶክተር አብይ ይምጡ ዶክተር አብይ መጥተው እሳቸው የተሰበሰበውን የኢትዮጵያ በኢትዮጵያን ቀን የተሰበሰበውን ታዳሚ ኢትዮጵያዊ በኢትዮጵያዊነት አክብረው መልእክት ማቅረብ ይችላሉ ነገር ግን ደግሞ በመቶ ሺህ የሚቆጠር ኢትዮጵያዊ ከሀገሩ ተሰዶ በማያውቀው በባዕድ አገር ውሃ ውስጥ ገብቶ ከወሽን ወጥቶ ከዛ ተርፎ ታርዶ በቁሙ ኦርጋኑ ተቆርጦ ወጥቶ ተሽጦ እሱ እንደ ባሪያ ተሽጦ ይሄን ሁሉ አልፎ በዚህ እሳቸው የሚመሩት መንግስት የኢሃደግ መንግስት ባመጣው ግፍ ተሰዶ ያለን ህዝብ መሃል መጥተው ሲናገሩ እሳቸው ያመጡት ለውጥ አለ እየታገሉ ያሉት በጨለማ ውስጥ ሆነው ብርሃን ለማብራት እየታገሉ ያንንም ብርሃን ደግሞ ለማጥፋት የሚተገዳደሩ ከኋላ ያለ የወያኔ ኃይል እንዳለና ቃልን እሱን እየታገሉ ነው ያሉት እና በዛ ውስጥ ያቀረቡትና ያመጡት ለውጥ አለ ታስረው የተደበደቡ የተገረፉ አካላቸው የጎደለ ሰዎችን አጥፍተናል የናንተ ፔን ይስማናል ብለዋል ከስርም ሲፍ እንዲፈቱ ትንሽ ሚዳም ተጫውተዋል ነገር ግን ያ ቁስልም አልደረቀም ሌላ ህዝብም እየቆሰለ እሳቸው ያንን አገር የሚያውከውን አውሬ አስረው ወደ ጥልቁ አልጣሉትም ገና እሱን ለማረድ የፖለቲካል ካፒታል ስለሚያስፈልጋቸው ነው እኛ ጋር የመጡት
ብዬ አምናለሁኝ። እንደዛ ሆነ ዘንዳ እሳቸው መጥተው እኛ ማhall ያላቸውን ቪዥን ከኛ ጋር መናገርና ማቅረብ ከፈለጉ በሌላ በኩል ደግሞ የተቃዋሚ ኃይል የሱን ሐሳብ ተቃዋሚዎች የነሱን ሐሳብና መደረግ ያለበትን ማጥረብ አለባቸው የሚል አቋም ይዞ ESFNA እዚ ላይ ለምርጫ ለማካሄድ ወስኗል የሚለው ነው ያለው አሁን የደረሰኝ መረጃ። እንደዛ አስተሆነ ድረስ ዶክተር አቢ ከተናገሩ ህዝቡን አድሬስ ካረጉ ከተቃዋሚ ኃይሎች ውስጥ ደግሞ የተመረጡ የሆነ አካል የሚመርጣቸው የተመረጡ በሆነ መስፈርት የሚመረጡ ሰዎች መተው ሪባታል ያንን መስተካከል ያለበትን የሚያስተካክሉ መጠየቅ ያለበትን የሚጠይቁ ይሄ ተዛብቷል የሚለውን ደግሞ በጣታቸው ይሄ ብለው የሚያሳዩ ሰዎች ከተቃዋሚ ውስጥ ካሉ የሳቸው መኖር እዛ መምጣት መቃወም አለብን ወይ የሚለውን ጥያቄ ማቅረብ ፈልጋለሁ። ባንድ በኩል ሳየው በኔ አመለካከት እሳቸው መተው ይሄ ተቃውሞ የሚያሳዩ ዲሰንት ድምጽ ያላቸው የተቃውሞ ድምጽ ያላቸው ማቅረብ ካልቻሉ እኚህ ሰው የመተው የተሰደደውን ሁሉ እናንተ መምጣት ትችላላችሁ ወደ ሀገራችሁ ተመለሱ እኔ ጋራንቲ አረጋለሁ ምንም ችግር የለባቸውም ብለው ሄንዲ ስኩል አርገው ከሄዱ በህዝባችን ላይ ተሰዶ የመጣው በአሳይለም ያለው በአስር ሺዎች የሚቆጠር ኢትዮጵያዊ ለወያኔ ጭፍጨፋ እንደገና ሊዳርጉት ማለት ነው ነው ማለት ነው። አገር ቤትም ሄዶ የሚያርፍበት ቦታ የለውም ንብረቱን ተነጥቋል ዘመዶቹ እየተገደሉበት አሉ ብዙ የሳይኮሎጂካል እና ፊዚካል ዳሜጅ የደረሰበት እስረኛ ሁሉ አለ አገሩን ጥሎ ይወጣ እና እነኛ አሳይለም ኬዛቸው ሊያበላሽባቸው ነው ማለት ነው። እና የሳቸው ዚህ መምጣትና ያለምንም ተቃውሞ ያለምንም የዲሰንት ሐሳብ የተቃዋሚ ሐሳብ የከሳቸው የሚናገሩትን እና ሳቸው ማረግ ያለባቸውን ያለንበት ሁኔታ ለሳቸው የሚነግራቸው ከሌለ ከፍተኛ ዳሜጅ አመጣን ማለት ነው። የአሳይለም ሲከርስ ከሀገራቸው በወያኔ ግፍ ተሰደው የመጡ ሰዎች ላይ ችግር እንፈጥራለን ማለት ነው። ሌላው ደግሞ ብዙ ሰው ያነሳውና መታየት ያለበት SR 168 በኢትዮጵያ ህዝብ ላይ ግፍ የሰሩ የኢትዮጵያን ህዝብ ንብረትና ሀብት እና የዘረፉ ያሰቃዩ የገደሉ በሰው ደም እጃቸው ላይ የሰው ደም እጃቸው ላይ ያለ ግፈኞች የሚጠየቁበት ህግ እንዲወጣ በአሜሪካን ውስጥ ብዙ አመት ስንለፋ ቆይተናል ከHR 2003 ጀምሮ። እና ይሄንን አሁን የሚያመክንበት ሁኔታ ይፈጠራል ማለት ነው። እና እሳቸው እዚህ መተው ሐሳባቸውን የሚያቀርቡ ከሆነ ህዝቡን አድሬስ የሚያረጉ ከሆነ ይሄንን የSR 168ንም ግፈኞች ለፍርድ መቅረብ እንዳለባቸው ያንንም እሳቸው መቃወም የለባቸው እንደማይቃወሙም ደግሞ ማሳወቅ አለባቸው። እንደውም ግፈኞችን ለፍርድ ማቅረብ የሳቸው አንደኛ ስራቸው ነው። SR 168 ለሳቸውም እንደሚደግፍ ስራቸውን እንዲሰሩ የሚረዳቸው መሆኑን ለኛ ማሳወቅ አለባቸው። እና ይሄ ይሆናል አይሆንም አላቅም የዋህነት ሊመስላችሁ ይችላል አንዳንዶቻችሁም፣ ግን እሳቸው መተው ሐሳብ የሚያቀርቡ ከሆነ የሳቸውን ሐሳብ ደግሞ ጥሩን አመስግኖ መሰራት ያለበትን ደግሞ ይሄ መሰራት ያለበት አለበት ይሄ መስተካከል አለበት ብሎ ደግሞ የሚያቀርብ አንድ ሌላ ጎን ያስፈልጋል ማለት ነው። በአሁኑ ጊዜ በተለይ በኢትዮጵያ ውስጥ የአማራው ብሔረሰብ እንደ ጠላት እንደ አውሬ እየታደነ ከየቦታው እየተባረረ በየበረሃው ሲጣል ሲታረድ በቀስት እንደ አውሬ ሲመታ ሲኮላሽ አሁንም እያየን ነው። ያለፉት ጥቂት ቀናት አይተናል በሳምንቶች በሚቆጠሩ ውስጥ አሁንም እያየን ነው። እና ከጉራፈርዳ የተባረሩ ከበኒሻንጉል የተባረሩ ከበደሌ ወረዳ የተባረሩ ሰዎች አሁንም የት እንዳሉ እናቃለን ስንት እንደሆኑ እናቃለን። እና እነኚህ ሰዎች ከአምቦ የተባረሩ ማንንም የደረሰላቸው የለም። እና ዶክተር አቢ ይሄንን መጠየቅ አለባቸው። ይሄን ማን ጠይቅበት መድረክ ከሆነ
ያ መድረክ እንደሚበጠበጥና ለሁላችንም እንደማይበጅ የኤስኤፍኤንኤ ቦርድ ሊገነዘብ ይገባል። ይሄንን እኔ በግልጽ ነው የምናገረው። ምክንያቱም እዛ መጥቼ መጣለው ይሄ ደግሞ የማይደረግ ከሆነ እናሳቸው መተው ይሄንን captive audience ታስሮ አንድ ቦታ ቁጭ ተደርጎ ለሳቸው ጆሮ ተሰብስቦ የተሰጣቸው እድል የሚሆን ከሆነ በርግጠኝነት ልነግራችሁ እችላለሁ ያ ሁኔታ አይፈጠርም። ያ የሳቸው ንግግርም የሚሰማውም አይኖርም። ድምጹ ይዋጣል በተቃዋሚ ኃይል በሞቱት ወገኖቻችን በየጊዜው በየቦታው ተፈናቅለው አማራ ናችሁ ተብለው አይናቸው ተጎልጉሎ ብልታቸው ተቆርጦ በቀስ ተወቅተው የተጣሉ ህፃን ልጆች በስናይፐር በጥይት ተደብድበው የሞቱ ወሎ መስቀሉን እንዳረገ በጥይት ተደብድቦ የሞተው ወጣት ልጅ ነቀምት በስናይፐር ተመቶ የመጣው የሞተው እነ ኦብሳ እንዳለ የሰባት ወር እርጉዝ በቅርብ ጊዜ ተገደለችው ልጠቅስ ይችላልው በመቶ በሺ የሚቆጠሩ ሰዎች የሚያልቋሉ አሁንም እና ይሄ ኢትዮጵያ ውስጥ ያለው አውሬ የወያኔ ግፈኛ ኃይል አሁንም አልታሰረም እና ዶክተር አብይ ያ እንደታሰረ አርገው ሰላም እንደመጣ አርገው የሚያቀርቡት ትክክል አይደለም። ይሄንን የሚነግራቸው አንድ ተቃዋሚ ድምጽ ያስፈልጋል እና እሱም አብሮ ሚስተናገድ ከሆነ የኤስኤፍኤን እሳቸውን ህዝቡን አድሬስ እንዲያደርጉ መፍቀዱ ወይንም ግብዣ ጥሪያቸውን መቀበሉ ትክክል ነው ብዬ እላለሁኝ። ግን ይሄ በማይሆንበት ሁኔታ እኔም እዛ መጥቼ የእሳቸው ድምጽ እንዳይሰማ በከፍተኛ ድምጽ እቃወማለሁኝ። ምክንያቱም ለወገኖቼ ደማቸው ለፈሰሰ ወገኖቼ ተሰደው በበረሃ ወባ ለሚጨርሳቸው ወገኖቼ በገጀራ ለተጨፈጨፉት ወገኖቼ ድምጽ መሆን ስላለብኝ እና ይሄንን ለማለት ነው። ኤስኤፍኤን ቦርድ የምትወስኑትን ውሳኔ በማስተዋል ከሁሉም በበለጠ ግን የድርጅቱን ህልውና ከሁሉ በላይ እና አንድነታችንን በጠበቀ ሁኔታ እንድታረጉት ነው ማሳስበው። ዶክተር አብይም በርግጥ ለትልቁ ነገር ለአንድነታችን የሚሳሱ ከሆነ ይሄንን ኮንሲደር ማድረግ እንዳለቦት ላሳስቦት ፈልጋለሁ። የኢትዮጵያውያን አክቲቪስቶችም ደግሞ በየቦታው በተቃውሞ ያላችሁ በመጀመሪያ መሆን ያለበት አንድነታችንን መጠበቅ ይኖርብናል እና የተወሰነው ውሳኔ በዚህም ሆነ በዚህ ከሁሉ የበለጠ አንድነታችን ነውና አንድነታችንን ኮንሲደር እናርግ ለማለት ነው። ደግሞ በሐሳብ መለያየትም ያለ ነገር ስለሆነ አንድን ሰው በሐሳብ ስንለያይ ያንን ሰው በጭቃ የለወስን የሆነውና ያልሆነውን እየጨመርን ማረጉ ነውር ነውና እኛ ደግሞ ጨዋ ህዝቦች ነን በነውረኛ ስራ ውስጥ እንዳንገባ ጠይቃለሁ። እግዚአብሔር ሁላችንም ይባርክ ኢትዮጵያን ይባርክ ደና ሆኖ ዳኛቸው ተሾመባላለሁ።